እሷ ጋር አብረህ እዛ ጋር ነው ያሉ ወይ? ተጣልተህ እሳት በልጄ ጋር እያጣላች እንደ ብድግ እና ሆድና ጀርባ የሆነ ነገር አለ ምንድን ነው ብዬ ምታጣላ እንዲያው እያላት የሆነችው ከእናት የበለጠ እንዳለ ልጁ ስለት እናትና ልጅና ሆድና ጀርባ ሆኖ ኑሮናለ ወይ ብዬ ነው እሱ ነበረ እኔ ማምጣለኝ ብዬ ስትበላ ስትሰራ ለባላ ብላ በይ ቀድሞ ብዙ የተለመደ ነው አይዞሽ ትለያለሽ። ልጆች እነዚያ ሙተዋል ጨርሼ ብዬ ነበር። አሁንማ ብቻዬ ነው የሚበላለው። አይኗኗሩ ምን አልበልኩ። ለዚህ ፍርዴን ያውቃል አውቀዋለሁ። ጠያኩ አልኳት። ንግግሬ ማፊ የጠፍ እንደመን ያውቃሉ። ግን እሷ እና እሱ እኗኗሯ ላይ እየተጥመነመነን ያድ ውስጡ ሳይ ግን እንዲህ ስለ ጨደመ ልሳት አይቀበላትም። ቢከፍም አይፈልጉም። አዲስ አበባ ሆኖ ይደውላል። አሁን በራሷ ግቤቷ ብትይዝ ግን ይሻላል ነበር። እንዲህ ብላ ነበር ተመስገን ብላ መያዝ መቀበል ሲገባት እና እናት የምንሆኑ ማለት ሲገባት ግን በራሷ ግቤቷ ያበት ለልጄ ልቆይለት የሚል እንኳን ልቦት እንትን ይበሉ። ልጁ እየተጨነቀ ነው ያለ። የማይነገረው ነገር የለም። የማይነገር ስራ በስልክ የማይነገረው ነገር የለም። ልጁ አይቀበላት አዎ ስለንዳሻው ነው የጠየኩኝ። ድሮ ነው አሁን ስለንዳሻው ምንድን ነው እየሰፈነ የሚያገኘውን ገንዘብ ሀውል አልጥልልኝ አለ። እያጠፋብኝ ለምን አለ አልኳት። እና ሚስት ይዞ አዎ ይጠጣና ይጠጣን እንደገና ያየውን ሰው ሁሉ ንጠጡ ይላል። ሙላውን ሰው ያገኘውን እንዲህ እያረገብኝ ገንዘቤን ስላተኝ ሴት በመራራ ቅልበጥብጣ የሆነች ሴት መድኃኒት ተረጭቷለች በጥቁር እስላም ውሃ ቀዝቃዛ ውሃ በቤታችሁ እየፈሰሰ በጥቁር ደብተራ ስላል ተውሎበታል። ለታውቃለች ስለተባለ ጎበዝ ናት። በጥንቁልና ጎበዝ ስለሆነች ለሱቅ ለገበያ መሳቢያ ምናምን ጎበዝ ናት ስለተባለ ለዛ እና ደግሞ ለኔ አይደል
ለዚህ ሁለት ነገር ይነሱ እና ለሱ ደሞ ያው ቁማር ምናምን ሲጫወት ስለነበረ ጎበዝ ናት ሲባል በዛ ሄድ እንድታስተው ማለት ነው። ከዛ ምን ብላለች ለገበያ ሰጥሻለሁ መድኃኒት አለች። ለሱም ደሞ ይፈዋል ችግር የለም አለች። እሱም ያለት ቁማር ነው። እለቱን ተሰውሯቸዋል። ሲሰውራቸው ግን ብርሃን ያው ዝም ብሎ ብርሃኑን ሰውሮባቸዋል። ማን የፈጠረን ብለዋል። ግማሾቹም በሱ አይ 12 ሐዋርያ እራሱ አንደኛ የነበረው ማን ነው? ዲያብሎስ ነው የአላፊው ማለት ነው። እሱ ነው የነበረ። ከሱ ግን አይ እሱ ነው እኔ ነው የፈጠርኳቸው አላቸው። ፈጥረ አሳየን ብሎታል። አካል ፈጠረ ነፍስ ግን መስራት አቃተው። ዛሬ ብዙዎች እንትን የሚያደርጉ ፈጥረ አሳየን ብሉት አካል ፈጠረ ነፍስ መስራት አቃተው። እዛ ላይ አይ ግማሾቹም የተጠራጠሩ አሉ፣ ግማሾቹም ደግሞ እሱም አይደል ብሎ የካዱ አሉ። እዛ ቅዱስ ገብርኤል ንቁም በበህላዊሁ እስከንረክ ፈጣሪ ይሆናል። ፈጣሪያችን እስከሚገለጥልን ፈጣሪያችን እስከምናየው ድረስ ቆመን በእያለነው እንጸልያለን። የዳን ጊዜ ፈጣሪያቸው ተከስቷቸው ያው እሱ ጌታ ሲገለጥ እሱ ከወርቅ ወንበር የነበረው ጨለማ ለብሶ ሲወርድ በዛ እና ሰይጣን እንዲያሚያወራው ምንድነው ከዛ የተቆራኘ ሲወርድ ሲዋረድ ከዛ ይመጣል እና በዚህ ነው እና ያጎሯሉ። ግን ራሱ ጸበል አሁን አጸበል ገብቶ ያጎሯሉ። ጸበል ያስለቅቀዋል እኮ እዛ እኮ አሁን እያጎሩ በአገራችንም ስንት እያጎሩ የነበሩ ሰዎች ድነው አሁን ባለጤና ነው። ምንድነው ሲሶ መንግስት ስለተሰጠ ነው። እና አሁን ዋናው ጸበል እያስለቅቀዋል። ይሄ እኮ የሰይጣን ቁራኝነት ነው። አይወድም ነበር እንዴ? ስለዚህ ምን አዎ የቆሌ ዝም ብሎ ነው ሐላቀር ነው ብሎ ይገርፍ ነበር። ባውነ ዝም ብላችሁ ተው ይላል። ከጎንደር ከተማ ውስጥ ማለት ነው። አዎ ሙላውን እንጂ ባለም ባገራችን ማለት ነው። ባለዛሩ ሁሉ በደርግ ጊዜ ባለዛሩ ሁላ ሲያጎራሉ ድሮ በጎንደር ነው። እኔ ያላየ ሲያጎራ ሌላው ሲደበደብ በመላክ በቀሽብር ጊዜ አሉ ሲደበደብ ዝም አለ። የዚች ግን የቀበሌ አምስታት ግን ቢብሎ ቀረ። በፈረስ ወጣች። ሌላው ግን ዝም በል ሲባል ሲደበደብ ሁንጣጥ ሲደበደብ ኃይለኛ ሆነና የሌሎች ሲደበደብ እሱም ብኝ ብሎ አይሎ በፈረስ ወጣ። ወጦ ሄደ። እሺ ማለት እዛ መስቀሉ ዙሮ እንትና ላይ አመለጠ። በቃ የእሷ ኃይለኛው ላይ ቆሌ ስለሆነ ማለት ነው። በቃ በዱላ በምንም አላምንም የሚል ሰይፍ ጨንገር በጣም ከባድ ነው። ቆራጥ ነው። ቆርጦ በላን። ሰይፍ ጨንገር በጣም ቆርጦ በላን። ሰይፍ ጨንገር ከሆነ ደግሞ ጠብሶ ከጣለ መዳኛ የለም። Thank you.
በሱ የተነካ ሰው መዳኛ ምድር እሱ አውሊያ ማረኝ ይባላል። ከሱ ከአውሊያ ጠብ ህፃና ሁሊያ ባንዳ ነው ሀከር የሚላ ይታረቃል፣ በአንድ ሰንደል ይታረቃል የሚባል ሀሰት የለም። ሌላውማ ቆንጆ ነው፣ ሌላው ቀላል ነው፣ ያስታርቃል። በቁስል ለሚነድፍ ሰይፉ ጨንገር አይንን ይሰውራል፣ እጅግሬም ይኮደኩድሃል። መርዘኛ የሚባል ስም ሰይፉ ጨንገር ሲባል በጣም ከባድ ሰይፈኛ ነው። ይላይቅና የእሱ ደም ተሀድ ደም ሀላል ሁኖ ያበግ ተተፋሰሰ በትር ሁኖ ደሙ ይቀበላል። ተንኮን ብስቶ ይጠጣል። ደግሞ ሰይፍ ማለት ነው። ሰይፉ ጨንገር አሁን ዳይደጋሚ ቤተ ክርስቲያን ጸሎት አድራጊ ነው። ጭንቅንቅንቅንቅ በሚልህ ነገር ያ ነገር ውስብስብ በሚበዛበት ሰዓት ላይ ይከፍትልሃል። ከጭንቀትህ ነጻ ያወጣል። እንዲህ የሚውሰበሰብህ ነገር የሚማታብህ ነገር ከአደጋ ላይ ያወጣል። ስንት ፈተና አለው ሩሑም ስትወጣ ሰከረተል መውቱ የጠና ሲመጣ ጥም ይጠናበታል።
بمت مرسي متش قرتش منا دكوره غرغرغرغ غرغرغ غرغرغ من تنعس منا متي ناتينا انت عدنو متي اسموني انت متي شركون ببروين اب اخر بيرين انت قرت شارش بيرش برت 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 شمت وري انا አፎ ምታሰማው መጠጥሽ ገልታ ይጠጣ የምታሰሙን ብቆጋጋቆል ዳኛቆል አረ አረና አፎ ጀነላገል ያላገጠኩት አና መመጠጫ ደግማ ከተኩል ሹቶ አሉትና ታለች ነገር ብትገበብኛል ስለቆና አፎ ገልታ ይጠፋብ እናቴሽ ትመሸረ እናቴሽ መጥ ብሎ እናቴ ወርቅ የጠደሽ ምን ይከበት ይገ ምን ያሸሙ ግን እነፈነፈች እየነፈነፈች እየነፈነፈች ቸረረረረ ቸረረረረ Thank you.
አሁን